ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እሺ ቤተሰቦች ዛሬ በቃላችን መሰረት የእንግሊዘኛ አልፋቤቶች ወይም ሌተሮች ተብለው የሚጠሩትን ይዘንላችሁ መጥተናል። ከእናንተ የሚጠበቀው ቪዲዮውን ወይም ትምህርቱን ከመጀመራችን በፊት ሳብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ቀጥታ ወደ ትምህርቱ ዛሬ ይዤላችሁ የመጣሁት የእንግሊዘኛ አልፋቤቶችን ወይም ሌተሮችን ተብለው የሚጠሩትን ነው። የእንግሊዝ አልፋቤቶች ወይም ሌተሮች በሁለት አይነት መንገድ እንከፍላቸዋለን። ስሞል ሌተር እና ካፒታል ሌተር ተብሎ ይጠራል። ካፒታል ሌተር ማለት በትልቁ ሲሆን ስሞል ሌተር ማለት ደግሞ በትንሹ ነው። ከዚህ ላይ ጽፌላችኋለሁ። አሁን ለምሳሌ ካፒታል ሌተር ማለት ወይም በትልቁ ብዬ ጽፌያለሁ። ከዚህ ላይ ደግሞ ስሞል ሌተር ወይም በትንሹ ብዬ ጽፌላችኋለሁ። ምንድነው የሚለያዩት? የቅርጽ እንጂ የድምጽ ልዩነት የላቸውም። ማለት አሁን ለምሳሌ ይችኛው ኤ እና ይችኛው ኤ ተመሳሳይ ናቸው። ይችም ኤ ናት፣ ይችም ኤ ናት ምንላት ማለት ነው። ስለዚህ ስሞል ሌተር ማለት በትንሹ ሲጻፉ ነው፣ ካፒታል ሌተር ደግሞ በትልቁ ሲጻፉ ነው ማለት ነው። ስለዚህ ይችን ኤ ብለን ካነበብና ይችም ኤ ትባላለች፣ ይችኛዋን ቢ ካልነናት ደግሞ ይችኛዋን ቢ ትባላለች ማለት ነው። ይችኛዋ ሲ ካልነናት ይችኛዋን ማን ትባላለች? ሲ ትባላለች ማለት ነው። ይችኛዋን ዲ ካልነናት ደግሞ ይችኛዋም ዲ ተብላ ትጠራለች ማለት ነው። ስለዚህ እናንበባቸው እስቲ ኤ ቢ ሲ ዲ። እዚህ ላይም ኤ ቢ ሲ ዲ ማለት ልዩነታቸው ከዚህ ላይ ምንድነው? ስሞል ሌተር በትንሹ መሆኑ ማለት ስሞል ሌተር ተብሎ ይጠራል ወይም በትንሹ፣ ከዚህ ላይ ደግሞ ካፒታል ሌተር ወይም በትልቁ ስለሆኑ ነው። እስቲ ወደ ቀጣዩ እንሂድ። ይችን ኢ ትባላለች፣ ይችኛዋም ኢ ትባላለች። ስለዚህ ይችም ኢ ናት፣ ይችም ኢ ናት ማለት ነው። ይችኛዋ ኤፍ ትባላለች፣ ይችኛዋም ኤፍ ትባላለች ማለት ነው። ይችኛዋም ጂ ትባላለች፣ ይችኛዋም ጂ ትባላለች። ይችኛዋ ኤች ትባላለች፣ ይችኛዋም ኤች ትባላለች። እስቲ እናንበባቸው። ኢ ኤፍ ጂ ኤች፣ ይህኛው ደግሞ ኢ ኤፍ ጂ ኤች። ስለዚህ ሁሎችም ተመሳሳይ ናቸው። ልዩነታቸው ምንድነው? ስሞል ሌተር እና ካፒታል ሌተር በትልቁ ጻፉትና በትንሹ ጻፉ ስትባሉ ብቻ ነው የሚለያዩት ማለት ነው። ስለዚህ በዚህ አይነት መንገድ ሁሎችንም መለየት ትችላላችሁ ማለት ነው። እስቲ እንጨርሳቸው ሁሎችንም። ይችኛው አይናት፣ ይችኛውም አይናት፣ ይችኛዋ ጀናት፣ ይችኛዋም ጀናት፣ ይችኛዋ ኬናት፣ ይችኛዋ ኬናት፣ ይችኛዋ ኤልናት፣ ይችኛዋም ኤልናት። ከዚህ ላይ አንዳንድ ጊዜ ማን ይመሳሰሉባችኋል መሰላችሁ? የዚህኛው የካፒታል ሌተሩ አይ እና የስሞል ሌተሩ ኤል ይመሳሰላሉ። እነሱን ጥንቃቄ ማድረግ አለባችሁ ማለት ነው። ስጽፉ ይለያያሉ ማለት ነው። ስለዚህ ይችኛዋ አይ ናት፣ ይችኛዋ ኤል ናት ማለት ነው። ስለዚህ እናንበባቸው። አይ ጀ ኬ ኤል፣ አይ ጀ ኬ ኤል። እስቲ እንቀጥል ደግሞ ወደ ሌላኛው። ይችኛዋ ኤም ናት፣ ይችኛዋም ኤም ናት ማለት ነው። ይችኛዋ ኤን ናት፣ ይችኛዋም ኤን ናት። ይችኛዋ ኦ ናት፣ ይችኛዋም ኦ ናት። ይችኛዋ ፒ ናት፣ ይችኛዋም ፒ ናት። ስለዚህ እናንበባቸው። ኤም ኤን ኦ ፒ፣ ኤም ኤን ኦ ፒ ተብሎ ይነበባሉ ማለት ነው። ወደ ቀጣዩ ስንል ደግሞ ይች ኪው ናት፣ ይችም ኪው ናት። ይችኛውም ኪው፣ ይችኛውም ኪው ማለት ነው። ይችኛዋ አር ናት፣ ይችኛውም አር ናት። ይችም አር ናት፣ ይችም አር ናት ማለት ነው። ቀጣይ ደግሞ ይችም ኤስ ናት፣ ይችም ኤስ ናት ማለት ይችም ኤስ ነው የምትባለው፣ ይችም ኤስ ትባላለች ማለት ነው። ይችኛዋ ቲ ትባላለች፣ ይችኛዋም ቲ ትባላለች ማለት ይችም ቲ ናት፣ ይችም ቲ ናት ማለት ነው። ቀጣይ ደግሞ ይችኛዋ ዩ ትባላለች፣ ይችኛዋም ዩ ናት። ስለዚህ እስቲ እናንበባቸው። ኪው አር ኤስ ቲ፣ ኪው አር ኤስ ቲ። እንቀጥላለን። ኪው አር ኤስ ቲ፣ ኪው አር ኤስ ቲ። በዚህ አይነት መንገድ እያነበባችሁ እየመላለሳችሁ ቪዲዮውን ፊደሎች ምን እንደሚመስሉ ቅርጻቸው ምንድን እንደሆነ ልዩነታቸውን፣ ይህና ይህ በቅርጽ አይገናኝም፣ በድምጽ ግን ተመሳሳይ ናቸው ማለት ነው። እስቲ ወደ ቀጣይ እንሂድ። ይችኛው ዩ ትባላለች፣ ይችኛውም ዩ ትባላለች። ይችኛውም ቪ ትባላለች፣ ይችም ቪ ትባላለች። ይች ደብሊው ትባላለች፣ ይችም ደብሊው ትባላለች ማለት ነው። ይችኛው ኤክስ ትባላለች፣ ይችኛውም ኤክስ። እስቲ እናንበባቸው። ዩ ቪ ደብሊው ኤክስ፣ ዩ ቪ ደብሊው ኤክስ። ስለዚህ በዚህ አይነት መንገድ እየደጋገማችሁ ማለት ነው። ወደ ቀጣዩ ስንሄድ ደግሞ ይቺ ዋይ ትባላለች፣ ይችኛውም ዋይ ትባላለች። ይችኛውም ዜድ ትባላለች፣ ይችኛውም ዜድ ትባላለች ማለት። ስለዚህ ዋይ ዜድ ተብለው ይነበባሉ ማለት ነው። ሰዎች አሁን ደግሞ በትንሽና በትልቁ ይህንን ይመስላሉ ካለነ እስቲ ድምጻቸውን ሁሎችንም እየደጋገመን እናንበባቸው ማለት ነው። ኤ ቢ ሲ ዲ፣ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ
ቲ ዩ ቪ ደብሊው ኤክስ ዋይ ዜድ። እደግማለሁ ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ። ወደ ስሞል ሌተሩ ወይም በትንሹ ስንሄድ ይህኛው በትልቁ ወይም ካፒታል ሌተሩ ተብሎ ነው የሚጠራው። ወደ ስሞል ሌተሩ ስንሄድ ደግሞ ወይም በትንሹ ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ። እደግማለሁ ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ ተብሎ በዚህ አይነት በትልቁና በትንሹ እየመላለሳችሁ እየደጋገማችሁ ማንበብ ትችላላችሁ። ቤተሰቦች የዛሬው ትምህርት እስቲ አንድ ጊዜ ጠቅለል አድርገን ስንማራቸው የእንግሊዝ አልፋቤቶች ወይም ሌተሮች ተብለው የሚጠሩት በሁለት እንደምንከፍላቸው ማን ማን ብለን ካፒታል ሌተር ወይም ስሞል ሌተር ብለን እንደምንከፍላቸው፣ ሌላኛው ደግሞ ስሞል ሌተሮቹ 26 ካፒታል ሌተሮቹ 26 ስሞል ሌተሮችም 26 እንደሚሆኑ፣ ጠቅላላ ተደምረው ስንት እንደሚመጡ 52። ካፒታል ሌተሮቹ እያንዳንዳቸው ድምጻቸው ከዚህኛው ይህኛው ከዚህኛው ጋር ይህኛው ኤ ከዚህኛው ኤ ጋር እንደሚመሳሰል፣ ይህኛው ቢ ከዚህኛው ቢ ጋር እንደሚመሳሰል፣ ይህኛው ዋይ ከዚህኛው ዋይ ጋር እንደሚመሳሰል፣ ይህኛው ዜድ ከዚህኛው ጋር እንደሚመሳሰል፣ በድምጽ በቅርጽ ግን ልዩነት አላቸው ስንጽፍ ብለን አይተናል። በቀጣይ ደግሞ የምንሰራላችሁ ቪዲዮ ቫውልና ኮንሶናንቶችን የምንለይ ማለት በአማርኛው ቫውል ማለት አናባቢዎች ሲሆኑ ኮንሶናንት ደግሞ ተነባቢዎች ተብለው የሚጠሩት ማለት ነው። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛ።